ሰላም ጤና ይስጥልኝ። የካቲ 9 የለተማክሰኞ አፕስ ኦንላይን ዜናችን ነው። ከዜናዎቹ ጋር ሙሉቀን ክፍሌ ነኝ። በቅድሚያ ማርስ ዜና። ከሀገር ውስጥ ወሬዎች፣ የኢትዮጵያ አየር መንገድ 25 በመቶ ከሀገር ውስጥ አቅራቢዎች የምግብ ፍጆታ ግብዓቶችን ለመረከብ መወሰኑን፣ እንዲሁም ጨው የሚያስከትላቸውን የጤና እክሎች ላይ ግንዛቤ ማስጨበጫ ዘመቻ ይፋ መደረጉ እናነሳለን። በዓለም አቀፍ ዜናችን ደግሞ የተጣሉ የአፍንጫና የአፍ መሸፈኛ ጭንብሎች ለመንገድ ስራ መዋል እንደሚችሉ መገለጹን፣ ኮቪድ-19 የጃፓን ኢኮኖሚ ዝቅ ማድረጉ እናነሳለን። መልካም ቆይታ። የኢትዮጵያ አየር መንገድ ከሀገር ውስጥ አቅራቢዎች የሚያደርገውን ግዢ ከፍ ሊያደርግ ነው። ኢትዮጵያ አየር መንገድ ለተጓዥ ደንበኞቹ በበረራ ወቅት ለሚያቀርበው የምግብ አገልግሎት ለሚውሉ ግብዓቶች የሚደረገውን የሀገር ውስጥ ግዢ ከ10 በመቶ ወደ 25 በመቶ ከፍ ለማድረግ የሰራ መሆኑ አስታውቋል። አየር መንገዱ በበረራ ወቅት ለተጓዥ ደንበኞቹ የሚያቀርበው የምግብ አገልግሎት በአንድ ዓመት 1 ቢሊዮን ብር ግዢ እንደሚያደርግ ገልጾ፣ ከዚህ ውስጥ ግን ከሀገር ውስጥ አቅራቢዎች የሚያደርገው ግዢ በ10 በመቶ ብቻ እንደነበርና አሁን 25 በመቶ ለማድረስ ከአቅራቢዎች ጋር ለመስራት ስምምነት ላይ መድረሱን በኢትዮጵያ አየር መንገድ የበረራ ምግብ አገልግሎት ዳይሬክተር በላይን አስፋው ገልጸዋል። አየር መንገዱ የራሱ እርሻ ስለሌለው በተመጣጣኝ ዋጋ በተፈለገው መስፈርት የሚያቀርብ የሀገር ውስጥ አቅራቢ እንደሚፈልጉና ለምግብ ፍጆታነት የሚቀርቡ ግብዓቶች በሶስት መስፈርት እንደሚላኩም ተናግረዋል። የመጀመሪያው መስፈርት በተመሳሳይ ጥራት ሲሆን፣ ሁለተኛው ደግሞ በቋሚነት ማቅረብ ነው። ሶስተኛው ደግሞ በተመጣጣኝ ዋጋ ምርቶቹን ማቅረብ እንደሆነ አስታውቋል። ታዲያ ከድርጅቱ ጋር ለመስራት ፍላጎትና እውቀቱ ኖሯቸው አቅም ለሌላቸው አቅራቢዎች የተባበሩት መንግስታት ድርጅት የገንዘብ ተራድኦ ድርጅት USAID 3 ሚሊዮን ብር ድጋፍ እንደሚደረግላቸውና ውጤታማነታቸው ታይቶ የ2 ሚሊዮን ብር ጭማሪ እንደሚያገኙ ቃል መግባቱን ተናግሯል። ኢትዮጵያ አየር መንገድ በኢትዮጵያ አየር መንገድ ይብረሩ ተፈጥሯዊ ማዕድ ይቋደሱ ወይም ጎ ኦርጋኒክ የሚል ዘመቻ ባለፈው ጥር 7 2013 መጀመሩ ይታወሳል። በጫው ምክንያት የሚደርሱ የጤና እክሎችን ለመቆጣጠር ያለመ የግንዛቤ ማስጨበጫ ዘመቻ በይፋ ተጀመረ። የጤና ሚኒስቴር በየዕለቱ ህብረተሰቡ የሚጠቀመውን የጨው መጠን ለመቀነስና በጫው ምክንያት የሚደርሱ የጤና እክሎችን ለመቆጣጠር ያለመ የግንዛቤ ማስጨበጫ ዘመቻ ዛሬ በይፋ አስጀምሯል። ከፍተኛ የጨው መጠን መውሰድና መጠቀም ለደም ግፊት ቀጥተኛ መንስኤ እንደሆነ፣ በደም ግፊት በሽታ ሳቢያ በተለይም በኢትዮጵያ በየዓመቱ በልብ ህመምና በስትሮክ ለሚሞቱ ሰው ዋነኛ መንስኤ እንደሆነ መደረሱ ተገልጿል። በሀገራችን የጨው አጠቃቀም መጠን ከፍ ያለ እንደሆነ የዓለም ጤና ድርጅትና የኢትዮጵያ ጤና ሚኒስቴር ያሰሯቸው ጥናቶች ያረጋግጣሉ። በዚህም አንድ ጤነኛ ሰው በቀን ሊጠቀመው የሚገባው 5 ግራም የጨው መጠን ቢሆንም በሀገራችን አንድ ሰው እስከ 8.3 ግራም ድረስ ይጠቀማል ተብሏል። ተላላፊ ካልሆኑ በሽታዎች መካከል የሆነው ደም ግፊትን ጨምሮ በጨው መብዛት ሳቢያ የሚፈጠሩ የጤና እክሎችን ለመከላከል በቤት የሚዘጋጁ ምግቦችን የጨው ይዘት በግማሽ መቀነስና ከሱቅና ከገበያ ማዕከላት የሚገዙ የምግብ ቁሶች ላይ ያላቸውን የጨው ይዘት መፈተሽ እንደሚገባ ተገልጿል። የተጣሉ የአፍና አፍንጫ መሸፈኛ ጭንብሎች ለመንገድ ስራ ሊውሉ ነው። ከኮቪድ-19 ወረርሽኝ በፊት ጭንብሎች በብዛት ጥቅም ላይ የሚውሉት በሕክምና ተቋማት ስለነበረ በተሻለ የአወጋገር ስርዓት ያልፋሉ። በዚህም አካባቢ የመበከል እድላቸው እጅግ አነስተኛ ነበር። ኮቪድ ከተከሰተ ወዲህ ግን ጭንብሎቹ መጠቀም እጅግ አስፈላጊ በመሆኑ አብዛኛው በተለይ በከተሞች የሚኖር ሰው ይህን ልምድ አዳብሯል ማለት ይቻላል። እዚህ ላይ አንድ ችግር አለ። ይኸውም ጭንብሎቹ አገልግሎት ከሰጡ በኋላ የሚወገዱበት መንገድ ነው። ጥናቶች እንደሚያመላክቱት ኮቪድ ከተከሰተ ጀምሮ 6.8 ቢሊዮን ጭንብሎች በየቀኑ ይጣላሉ። ይህ ቁጥር እጅግ ከፍተኛ የሆነ ጭንብል መልሶ ለመጠቀም የማይመች በመሆኑ በአካባቢ ብክለት ጉዳይ ተጨማሪ ፈተና መሆኑ አልቀረም። በአርኤምአይቲ ዩኒቨርሲቲ የሚገኙ ተመራማሪዎች ችግሩን በመመልከት አገልግሎት የሰጡ ጭንብሎችን በመሰብሰብ ወደ መንገድ መስሪያ ግብዓትነት ለመለወጥ የሚያስችል ስልት መቀየሳቸው ተሰምቷል። በየቀኑ በ7 ቢሊዮን የሚጠጋ ጭንብል መፍትሄ የማይሰጠው ከሆነ ዓለም አቀፍ የጤና ቀውስ ወደ ዓለም አቀፍ የቆሻሻ ቀውስ ሊያመራ እንደሚችል የመረጃ ምንጫችን ያለው ስጋት አስነብቧል። ጭንብሎች በተለይ ሰርጂካል የሚባሉት የሚሰሩበት ቁስ አነስተኛ በመሆኑ በቀላሉ ተሰብስበው ሊቃጠሉ ይችላሉ። ነገር ግን ተመራማሪዎች እነዚህን ውጋጆች ያልታወቀ ጥቅም እንዳላቸው የተናገሩ ነው። የመንገድ ስራ በአብዛኛው 4 ደረጃዎች ያሉት ሲሆን ከነዚህም የመጨረሻው የአስፋልት ስራ ሲሆን፣ ሌሎች ቀሪዎች ግን በተለያዩ አማራጮች ሊሰሩ ይችላሉ። እንደ ተመራማሪዎች ሀሳብ ከሆነ አንደኛው መንገድ የተለያዩ ጥቅም ላይ የዋሉ ቁሶችን
መልሶ መጠቀም ነው። 93 ቶን ወይም 3 ሚሊዮን ማስኮችን 1:99 በሆነ ጥምረት ከሌላ መንገድ ስራ ግብዓቶች አርዲኤ ጋር በማዋሃድ 1 ኪሎ ሜትር መንገድ መስራት እንደሚቻል ተመራማሪዎች ማረጋገጫ ሰጥቷል። በዚህ ዘዴ የተሰራ መንገድ መደበኛ ጥራቱን የጠበቀና ጭምብል በግብዓትነት ጥቅም ላይ መዋሉን እንኳን አይታወቅም። ጭምብሎች ተሰብስበው ጥቅም ላይ ከመዋላቸው በፊት በማይክሮዌቭ አማካኝነት ስለሚጸዱ ምንም አይነት ስጋት አያሳድሩም። ኮቪድ-19 የወቅቱ የዓለም አቀፍ ወረርሽኝ ቢሆንም የመጨረሻው ግን አይደለም። ስለዚህ በወረርሽኙ ወቅት የሚኖር ብክለት በተለያዩ ፈጠራዎች በመታገዝ መፍትሄ መስጠት አስፈላጊ ነው። በዚህ ረገድ የአርኤምአይቲ ዩኒቨርሲቲ ተመራማሪዎች የሰሩት ስራ በጣም አበረታች ነው። ጃፓን በኮቪድ-19 ወረርሽኝ ምክንያት ከ11 ዓመታት በኋላ ለመጀመሪያ ጊዜ ዝቅተኛ የኢኮኖሚ እድገት አስመዘገበች። ጃፓን በኮቪድ-19 ወረርሽኝ ምክንያት ኢኮኖሚዋ ክፉኛ መጎዳቱን እንደ አውሮፓውያን አቆጣጠር ከ2009 ማለትም ከ11 ዓመታት በኋላ ለመጀመሪያ ጊዜ ዝቅተኛ የኢኮኖሚ እድገት አስመዘገበች። በፈረንጆቹ 2020 አራተኛ ሩብ ዓመት ላይ የጃፓን የኢኮኖሚ መነቃቃት ቢታይበትም የኢኮኖሚው እድገት አፈጻጸም ከዜሮ በታች ለመሆኑ ሊታደገው አለመቻሉ ተገልጿል። በ2020 የሀገሪቱ የኢኮኖሚያዊ እንቅስቃሴ በ5.3% መስፋፋት የታየበት የነበረ መሆኑን ተከትሎ አጠቃላይ ኢኮኖሚያዊ እድገቱ ከ2019 ተመሳሳይ ወቅት ጋር አንጻር የ3% ብልጫ ያለው እድገት እንደሚያስመዘግብ ታምኖ ነበር። ነገር ግን የኮቪድ-19 ወረርሽኝ ባሳደረው ተጽዕኖ እድገቱ አዝጋሚ እንደነበር ተገልጿል። ይህ የጃፓን ዓመታዊ ኢኮኖሚያዊ እድገት በ4.8% መቀነስ እንደ አውሮፓውያን አቆጣጠር ከ2009 በኋላ ለመጀመሪያ ጊዜ ዝቅተኛ እድገት የተመዘገበበት ዓመት አድርጎታል። የሀገር ውስጥ ፍጆታና የውጭ ንግድ በዓለም ሶስተኛዋ ኢኮኖሚ ባለቤት ለሆነችው ጃፓን ቁልፍ የኢኮኖሚ አንቀሳቃሾች ሲሆኑ በወረርሽኙ ምክንያት ባለፈው ዓመታት በሚያዝያና በሰኔ ወራት መካከል የሀገር ውስጥ ፍጆታዎችና የውጭ ንግዷ ክፉኛ ለመጎዳቱ ተዘግቧል። በተያያዘው ዓመትም የኮቪድ-19 ስርጭት ለመስፋፋት ሰፊ እድል ያለው በመሆኑ በፍጆታዎቹ አቅርቦት ላይ ክፍተት እንዳይፈጠርና ኢኮኖሚውን ለማነቃቃት ታህሳስ ወር ላይ መንግስት የ73.6 ትሪሊየን የን ወይም የ708 ቢሊየን የአሜሪካ ዶላር በጀት መመደቡ ማስታወቁ ይታወሳል። ይህም ጃፓን በወረርሽኙ የተጎዳውን ኢኮኖሚዋን ለማነቃቃት ያወጣችው አጠቃላይ ድጎማ መጠን 3 ትሪሊየን የአሜሪካን ዶላር እንደሚያደርሰው ቢቢሲ በዘገበው አትቷል። ዜናዎቻችን ይህን ይመስሉ ነበር። ሰላም።